ባለፈው እንደነገርኳችሁ ይሄንን ስራ መንሰራ እቤት ውስጥ ካሉን ከወዳደቁ ከተቆራረጡና ማንፈልጋቸው ጨርቆች ነው ብያችኋለሁ። እና ይሄን ሁለተኛ ቦርሳዬን ደግሞ ልሰራ ይዤ የመጣሁት ይሄንን ነው። እንደምታዩት ይሄንኛው ጨርቅ ጅንስ ነው፣ ከባለፈው ጨርቅ የተረፈ ነው። ይሄንኛው ደግሞ አንድ ቀሚስ ነበረኝ። ቆይ እንደውም ላሳያችሁ አሳያችኋለሁኝ ቀሚሴን። አዎ ይሄውና ይሄ ቀሚስ ነበር። ይሄን ቀሚስ ነው እንግዲህ እንደምታዩት ሙሉ ቀሚስ ነው። እና ይሄን ቀሚስ ስገዛው እቺ ፓርት ማለት እዚች ጋር ነበረች፣ ልክ እዚች ጋር ማለት ነው። እና ቀሚሱ እንደዚህ ነበረ፣ ሰፊ ነበረ። በዚህኛው ጋር አንድ ጎን ነበረ ማለት ነው፣ በሁለቱ ጋር ይሄንኛው በዛ በኩል ነበር፣ አንዱ ልክ እንደዚህ ማለት ነው። እና ሰፍት ስላለ ስላልፈለግኩት፣ ቅርሱን ጠብቆ እንዲኖር ስለፈለግኩት ቆረጥኩት ማለት ነው ይሄንኛውን እንደዚህ። ከዛ በኋላ ይሄ ሙሉ ቀሚስ ሆነ፣ አገልግሎቱን ይሰጣል ማለት ነው ራሱን ችሎ። እና ቁራጩን ለምን እጥለዋለሁኝ ብዬ አሰብኩና ለምን ቦርሳ አላደርገውም ብዬ በማሰብ ነው በዚህ መልኩ ያመጣሁት። አሁን ይሄንን እንግዲህ ለቦርሳ አድርገን እንሰፋዋለን ማለት ነው። ጅማሬው ይሄንን ይመስላል። ይሁን እንደምታዩት አያይዤዋለሁ። በዚህኛው በኩል ተያይዟል እንደዚህ፣ በዚህ ጋም እንደዚህ አያይዤዋለሁ። ልኬቱን ከዚህ ብዬ አላወጣሁለትም። ጀስት የቆረጥኩትን ብቻ በሁለቱ በኩል የቆረጥኩትን ብቻ ለካውኝና ጅንስን በዛ በኩል አዘጋጀሁለት። እና ይሄንን ሰፍተን ደግሞ ተመልሰን እንገናኛለን ማለት ነው። አብራችሁን ቆዩ።